የዛሬ ዓመት እዚህ ቦታ መጥተው እንዲሁ ሱባኤ ገብተው ስለት ተስለው በሁለት ነገር ተስለው ነው የሄዱት። የመጀመሪያው እሷ የማህፀን እጢ አለብሽ፣ ሰርጀሪ መደረግ አለብሽ ተብላ ያው ባለፈው ምስክርነት ሰጥታለች። በዛ ጉዳይ እግዚአብሔር ያን አለብሽ የተባለችው እጢ ሰርጀሪ ሳትገባ በተአምራት እንዲያስወግድላት በሰማዕቷ ቃል ኪዳን የሰማዕቷን አምላክ እግዚአብሔርን ለመለመን ነው የዛሬ ዓመት ሱባኤ እዚህ ቦታ ከባለቤቷና ከልጆቿ ጋር የቆዩት። ሁለተኛ ደግሞ አሁን ካንደበቷ እንደሰማችሁት ቢያንስ ለሶስት ዓመት ያለማቋረጥ በተለያየ ጊዜ ደም ፈሳት ነበረ። ያለ ፕሮግራም ማለት ያው ሴቶች በተፈጥሮ ሕግ የተሰጣቸው ወራዊ ግዳጅ አለባቸው። የእሷ ግን ወራዊ ግዳጅ አይደለም። ሶስት ዓመት ያለማቋረጥ ደም እየፈሰሳት ሐኪም ቤት እየሄደች መርፌ እየተወጋች በመርፌ ኃይል ለተወሰነ ቀን ጋፕ ያደርጋል። ለእንደገና ተመልሶ ደግሞ ደም ሲፈሳት ይኖራል እና አሁን ደግሞ ተመልሰው የመጡት ያኔ ተስለው የሄዱት ለንስሐና ለስጋው ደግሞ እግዚአብሔር ቢያበቃ የሚቀጥለው ዓመት ፍልሰታ እዚህ መጥተን ስጋው ደግሞ እንቀበላለን ብለው ተስለው ሄደው ነበረ እና ወደ ቤት ሲሄዱ በሁለተኛው ነው በሶስተኛው ቀን ምስክርነት ባለፈው ሰጥተዋል። በማህፀኗ ውስጥ የነበረው እጢ ትልቅ እጢ ነበረ። ያ ትልቅ እጢ እቤቷ ስትገባ ተገላገለችው። እስቲ ለልበላችሁ ላይ የኔነሽ ይባላለሁ። የመጣሁት ከካናዲኬት ነው እና አርሴማ የሰራችልኝ ታሪክ በጣም ደስ የሚል ታምር ነው። ሐኪም ቤት ሂጄ እጢ ያለብሽ ተብዬ ሰርጀሪ ተወኛለች ተብዬ ነበረ። ከዛ እኔ ደግሞ ሰርጀሪ ከመሆኔ በፊት በቃ ወደ አርሴማ መጣሁ። አርሴማ መጥቼ ጸበሏን እምነቷን ወስጄ እየሰገድኩ ስጠጣ ስሰግድ ቆይቼ ማለት ነው። ከዛ በሶስተኛው ቀን ወጥቶ ወደቀልኝ። በቃ የሆነ ነገር ወጥቶ ወደቀ ከማጸኔ ማለት ነው እዚህ ጋር በቃ። ከዛ እግዚአብሔር ይመስገን ሰላሙኛለሁ እና ሐኪም ቤት ሂጄ ስታይ ምንም ነገር የለብሽም አሉ። ድጋሚ ደግሞ አላምን ብዬ ሌላ ቦታ ሲሄድ ምንም የለብሽም አሉ። በቃ ይሄ ነው ታሪኩ እና አርሴማ ትልቅ ነገር ነው የሰራችልኝ። አዎ እንግዲህ እሷ እንዳለችው የመጣ ነው ከካናዲኬት ስቴት ነው። ካናዲኬት ስቴት ያው ለኒውዮርክ አካባቢ ማለት ነው እና ለኒውዮርክ እንቀርባለን። ያው ትንሽ ያሰቃያት ነበረ። ይሄ ዶክተሮች ጋር ምናምን ሄዳ የማህፀን ኢንፌክሽን ነው ይላሉ፣ አንዴ ደግሞ ሌላ ነው እጢ ነው ይላሉ። እና በኋላ በአጋጣሚ ያው ለእንትን ተዘጋጀች ማለት በቃ አውጥተን እንጥለዋለን ከማህፀንሽ ውስጥ እጢ አለ፣ ሲስት ነው የሚሉት እነሱ። እና ሲስት በምን እንደሆነ አላውቅም እንግዲህ እኔ ምናልባት በአማርኛ እጢ መሰለኝ። እና በአጋጣሚ አይ እንደዛ ከሚሆናልና ወደዚህ ወደ አርሴማ ገዳም መጣን የዛሬ ዓመት። ያው እንዳለችው እሷ ጸበሉንና ይሄ እምነቱን እና እሱን እየበጠበጠች ስጠጣ ያው እንግዲህ ሽንት ቤት ልክ እንደ ልጅ ነው አስጨንቋት ወደቀ። እና ከዛ ልክ እንደወደቀ እሷ ፒክቸር አነሳችሁ ፎቶ አነሳችሁ። እና ከዛ በኋላ እኔ ስመጣ ያው ከስራ አሳየችኝ። በቀጠሮ ሰዓት እዛ ሄዱና ሲያዩት የለም፣ ምንም ነገር የለም። በስክሪን ውስጥ ሲያዩት የለም። የት ሄዳ አለ ዶክተሩ። እኛ ዝም አለን። አይ እንግዲህ በቃ ሟምቶ ጠፍቷል አለ። አሁን ደግሞ በሚቀጥለውም ደግሞ ሌላ ቀጠሮ እንደዚያ ሲያዘችና ስትሄድ ኢዝ ጎ ኦን አላት። በቃ የለም ሄዷል፣ በቃ ጠፍቷል፣ አንቺ ፍሪ ነሽ አላት። በቃ ከዛ በኋላ እሷ ፒክቸር አነሳችው። ያው እነሱ እምነት ስለሌላቸው በዚህ በጸበሉ እምነት ስለሌላቸው እኛ አልነገርናቸው እና እድለኛ ነሽ፣ እንዳውም ሌሎቹ ተቀዶ ምናምን ነው የሚወጣው፣ አንቺ ግን እንዳውም እድለኛ ነሽ፣ ላኪ ላኪ እያሏት በቃ ወደዚህ ላኳት። ማለት ወደ ቤት ሄደች። ያው በቃ እስካሁን ይኸው ፍሪ ነች፣ ደህና ነች፣ ምንም ችግር የለውም። እና ይኸው ነው እና እናታችን ያው በገዳማ ውስጥ ያደረገችው ድንቅ ነገር ነው እንግዲህ ለሌሎቹ ለእሷም የተደረገላት ለሌሎችም ደግሞ እንደዚሁ እግዚአብሔር ያርግላቸው ይርዳቸው። ለዚህ ምስክርነት ሊሰጡ ለአመቱ ብንደርስ ስጋው ደግሞ እንቀበላለን ብለው ሲመጡ
ከመጣፋ ጀምሮ ያለማቋረጥ ደም መፍሰስ ቀጠለ ማለት ነው። ስለዚህ ወደ ስጋው ደግሞ መቀረብ አልቻለም። 16 ቀን ሙሉ ደም እየፈሰሰ ውጪ ነው የነበረችው። ስንወጣ ስንገባ እየየ ብላት አለቅሳለች። ስጋውን ሳልበላ ደሙን ሳልጠጣ በመሃል አየውና የማይቆም መሆኑ ስረዳ እንግዲህ ያቺ ወራዊ ግዳጅ አይደለም፣ የሴጣን ፈተና ህመም ነው፣ ደዌ ነው። ስለዚህ ይህን እግዚአብሔር እንዲያስወግደው ጸበል ቤት ውስጥ አትገቢም፣ ገድል ቤት ውስጥ አትገቢም፣ ውጭ ግን በእቃ እያመጣው 3 ቀን እንልሻለሁ፣ አጠብቅሻለሁ፣ እግዚአብሔር ስራውን ይስራ፣ ቅድስት አርሴማ ስራዋን ትስራ ብዬ ውጭ ላይ በእቃ እየወሰድኩኝ ለ3 ቀን አጠመኳት ማለት ነው። 3 ቀን ከተጠመቀች በኋላ ሁለቱን ሱባኤ ጨርሳ ይኸው ከ16 በኋላ ነጽታ 1 ሳምንት ሙሉ በንጹህ ሆና ቆይታ ዛሬ በእለተ ቀኗ በ21 ለስጋ ወደሙ ገብተዋል። የድ መስክርነት ምን ማለት መሰላችሁ? 3 ዓመት ያለማቋረጥ ይፈስ የነበረው ደግሞ ቀጥ ብሎ ቆመ ነው እያልኳቸዋለሁ። ስለሚልቁ ይሄ ደግሞ ከሆነ 1 ሳምንት 7 ቀን ከ16 ጀምሮ እግዚአብሔር ንጹህ አድርጓታል። በ16 አግኝቻት ነበር። እንጃ መምህር፣ ይሄ ነገር ትላንትና ቆሟል፣ እግዚአብሔር እስከ መጨረሻው እንዲያጸና ጸልይልኝ አለች ማለት ነው። አይ በቃ ታገሺ፣ በአንዱ ሳምንት አይተን ወደ ስጋ ወደ ሙት ቀርብ ያለች ብያት ነበር። ይኸው ሳምንት ሙሉ አልተፈተነችም። እግዚአብሔር ንጹህ አድርጓት ጤንነቷን መልሶላት ለስጋ ወደ ሙት በቅታለች። እንኳን ደስ አላችሁ።